በኢትዮጵያ የኑሮ ውድነቱ ጨመረ ሰላም ጠናስጥልኝ የተከበራችሁ ክብራን አድማጮቼ አቤል ብራኑ የወይኗ ልጅ ነኝ ለዩቲዩብ ቻናሌ እንግዳ የሆናችሁ ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ ዛሬ አሁኑን ወደ ያስኳቸው ሁለት ዜናዎች አልፋለሁ ክብራን አድማጮቼ ከወደ ሶማሌ ክልል የተሰማው ዜና አሁን ከደቂቃዎች በፊት የሆነ ጉዳይ ነው እሱንም ይዤላችኋለሁ አብራችሁኝ ብትቆዩ የሶማሌ ክልል በሶማሌ ክልል ምንተፈጠረ ተፈጠረ ምን አዲስ ነገር አለ የሚል ነገር ይዣለሁ በጣም አስደሳች ዜና ነው ከሶማሌ ክልል የተሰማው እሱንም ይዣለሁ ወደ ኑሮ ውድነቱ ለፍ በአዲስ አበባ በኢትዮጵያ በተለይ ካለፈው አመት ጋር ሲነጻጸር የኑሮ ውድነቱ መጨመሩ ተገልጿል በዚህ የኑሮ ውድነት ኑሮ እንዴት ነው የዋጋው ጉዳይ ሌሎች ዝርዝር ጉዳዮች ይዳሰሱበታል በጣም አስገራሚ ሁኔታ ነው የኑሮ ውድነቱ የጨመረው ይህንንም የገለጸው በየሳምንቱ ታትማ የምትወጣው ሪፖርተር ጋዜጣ ናት ሪፖርተር ጋዜጣ ባስነበበችው እትሟ የኑሮ ውድነቱ መጨመሩን ገልጻለች የኑሮ ውድነቱ መጨመሩንም ባለስልጣኑ መግለጹን የባለስልጣኑንም አካል ጠቅሳ ዘግባለች ማለት ነው እንዴት ነው የሚለውን ሪፖርተር ጋዜጣ ያወጣችውን ዘገባ እንደሚከተለው አቀርበዋለው አብረን እንቆይ በዚህ አመት ጥር ወር የተመዘገበው አጠቃላይ የዋጋ ግሽፈት ካለፈው አመት ጥር ወር ጋር ሲነጻጸር በ1099 ከመቶ መጨመሩን የማዕከላዊ ስታስቲክስ ኤጀንሲ ይፍ አደረገ ኤጀንሲው ለሪፖርተር ጋዜጣ በላከው መግለጫ እንዳመለከተው አጠቃላይ የዋጋ ግሽፈቱ ካለፈው አመት ጥር ወር አኳያ በ ዘጠኝ በመቶ ከፍ ሲል የምግብ ዋጋ ግሽፈትንም በዚህ ዓመት ጥር ወር ካለፈው ዓመት ጥር ወር አኳያ ጥር ወር አኳያ በ1195 በመቶ ጭማሪ እንዳሳየ አስታውቋል ካለፈው ወር ጋርም ሲነጻጸር በዘንድሮ ጥር ወር በተለይም በአዲስ አበባ ከተማ ሁሉም የእህል አይነቶች ላይ ጭማሪ ታይቷል የጤፍ ዋጋ በሁሉም ክልሎች ጭማሪ አሳይቷል የስንዴ የሩዝ የማሽላ የዘንጋዳ ዋጋ ላይ ዋጋ ላይ ግን በተለይ በዋና ዋና ክልሎች ውስጥ መጠነኛ ቅናሽ ታይቷል ካለፈው ወር ጋር ሲነጻጸር በአትክልት ዋጋ ላይም በክልሎች መረጋጋት እንደሚታይ ኤጀንሲው ገልጿል ይሁንና በስጋ በቅቤ በወተት በአይብ ና በእንቁላል እንዲሁም በቅመማ ላይ ጭማሪ መታየቱ ተገልጿል በሌላም በኩል ምግብ ነክ ባልሆኑ የዋጋ ግሽፈት መመዘኛ ክፍሎች አኳያም የዘንድሮ የጠሮር ካለፈው አመት ጥሮር ጋር ሲነጻጸር የ ሁለት በመቶ ጭማሪ አሳይቷል ምግብ ነክ ካልሆኑ የዋጋ ግሽፈት መመዘኛ ክፍሎች ውስጥ ግሽፈቱ ከፍ እንዲል ካደረጉ ዋና ምክንያቶች ውስጥ የልብስና የልብስና መጫሚያ የቤት እንክብካቤና የኢነርጂ በተለይም የከሰል ዋጋ የቤት እቃዎችና የቤት ማስጌጫዎች የቤት መስሪያ እቃዎች የትራንስፖርት የህክምና በሆቴሎች የተወሰዱ ምግቦችና መጠጦች ላይ የታየው የዋጋ ጭማሪ ለዋጋ ግሽፈቱ ምክንያት መሆናቸውን ኤጀንሲው ወረሃዊ መግለጫ አሳይቷል ይላል ክቡራን አድማጮቼ እንግዲህ በአዲስ አበባ እየታተመች የምትወጣው ሪፖርተር ጋዜጣ እንዳመለከተችው ከሆነ የኑሮ ግሽፈቱ መጨመሩን ተናግራለች የኑሮ ግሽፈቱ በዚሁ ከቀጠለ ወዴት ይወስደናል ምንስ ይፈጠራል የሚለውን የዘርፉ የኢኮኖሚ ተንታኞች ምን ያሉ የሚለው ነው ለዛሬ ግን 1 ስነጥ በመቶ ኑሮ ግሽፈቱ ከአምናው ጋር ሲነጻጸር ኑሮ ተወዷል አዲስ አበባ ላይ ማለት ነው እዚህ መረጃ እንግዲህ እንዴት ይታያል ለባለሙያዎቹ እተዋዋለው በአጠቃላይ ግን ዜናው ላልደረሳችሁ ክቡራን አድማጮቼ በየሳምንቱ የምትወጣው ሪፖርተር ጋዜጣ የዛው የወጣችው ይህን ነው ማለት ነው ክቡራን አድማጮቼ ሌላ ደግሞ ሰበር ዜና ልትሉ ትችላላችሁ ከ ወደ ሱማሌ ክልል የተሰማ ዜና ነው የሱማሌ ክልል እንግዲህ በበርካታ በሰብአዊ መብት ጥሰቶች በተለይ አብዲ ኢሌን የመሰሉ ሰዎች የሚመሩት ክልል አብዲ ኢሌ መሰሎቹ የሚመሩት ክልል ነው እንግዲህ ስለ አብዲ ኢሌ ይሄ ነው ብሎ ማውራት በሚዘገንን ደረጃ ክልሉ በምን አይነት ሁኔታ ከአንበሳ ከጅብ ጋር ሳይቀር ከእንስሳት ጋር ሳይቀር ሰውን የሚያስርበት ክልል ነው እዚህ በዚህ ክልል ዛሬ የተሰማው ዜና ደግሞ የሱማሌ ክልል ምክር ቤት የ12 አባላቱን ያለመከሰስ መብት አንስቷል ያለመከሰስ መብቱም የተነሳባቸው ሰዎች በቅርብ እንደሚከሰሱ ነው የተነገረው የፖለቲካ በፖለቲካ አምዷ ሪፖርተር አሁን ከደቂቃዎች በፊት በዘገበችው መሰረት ማለት ነው ክቡራን አድማጮቼ በመሆኑም ዘገባውን እንደሚከተለው አብረን እንቆይ የሱማሌ ክልል ምክር ቤት ዛሬ ሐሙስ ጥር 30 ቀን 2011 ዓ ባደረገው መደበኛ ስብሰባ የ12 የምክር ቤት አመራር አባላቶቹን የአለመከሰስ መብት አነሳ ያለመከሰስ መብታቸው ከተነሳባቸው የምክር ቤት አባላት ውስጥ ስድስቱ በቁጥጥር ስር መዋላቸውን ምንጮች ለሪፖርተር አገልጸዋል ያለመከሰስ መብት የተነሳውም የምክር ቤት አባላት የሚከተሉት ናቸው አቶ መሐመድ ረሺድ ኢሳቅ የቀድሞ የክልሉ የክልሉ ምክር ቤት አፈ ጉባኤ አቶ ከድር አብዲ የቀድሞ የንግድና ኢንዱስትሪ ቢሮ ሀላፊ የኢሶዴፓ ማዕከላዊ ጽህፈት ቤት ሀላፊ አቶ አህመድ አብዲ የክልሉ የቀድሞ የፋይናንስ ቢሮ ሀላፊ ና የክልሉ የቀድሞ ፕሬዝደንት ከስልጣናቸው ሲለቁ የክልሉ ምክትል ርዕሰ መስተዳደር የነበሩ ወይዘሮ ፈርቱን አብዲ መሃድ ወይዘሮ ሱዋዳ መሐመድ ፋራህ አቶ አብዱላሂም መሐመድ ወይዘሮ መድጃ መሐመድ የርዕሰ መስተዳደር ጽህፈት ቤት ኃላፊ ወይዘሮ አያን ጉላንዴ የጎዴ ከተማ ፋይናንስና አስተዳደር ጽህፈት ቤት ኃላፊ አቶ ሙሐመድ ሄርዮ የትምህርት ቢሮ ምክትል ኃላፊ አቶ አብዲ መሐመድ አባስ የአርብ ተዋደርና ገጠር ልማት ቢሮ ኃላፊ አቶ መሐመድ ቢሊ ሚግ ወይም በቀጽል ስማቸው ነው ሚግ የቴክኒክና ሙያ ትምህርት ቢሮ ኃላፊ ወይዘሮ ነስራ ሐሰን የረሰ መስተዳደር ጽህፈት ቤት አማካሪ የነበሩ ናቸው የአለመከሰስ መብታቸው ከተነሳው ውስጥ ወይዘሮ ፈርቱን አብዲና አቶ አህመድ አብዲ ከአገር ውጭ መሆናቸው ታውቋል ያለመከሰስ መብታቸው ከተነሳባቸው አመራሮች በተጨማሪ ስምንት የክልሉ ባለስልጣናት በቁጥጥር ስር እንደሚውሉ ምንጮች ለሪፖርተር ተናግረዋል ክብራን አድማጮቼ ከወደ ሱማሌ ክልል የተሰማው ሰበር ዜና ይህንን ይመስላል የሱማሌ ክልል ምክር ቤት እንግዲህ ተጨማሪ ሰዎችን ያለመከሰስ መብታቸውን አንስቶ ለህግ እንዲቀርቡ ሊያደርግ ነው ቀደም ሲል በዘገባው እንደሰማ ነው ከሆነ ስድስቱ መብት መብታቸው ከተነሳው ስድስቱ በቁጥጥር ስር ውለዋል ወዲያው በቁጥጥር ስር ውለዋል እንግዲህ የሶማሌ ክልል ዛሬ ያሳለፈው ትልቅ ውሳኔ ነው በተለይ በሶማሌ ክልል ዘግናኝ ግፍ በደል ጭቆና ሲያደርሱ የነበረው አንበሳና ጅብን ነብርን ሳይቀር ከሰው ጋር ሲያስሩ የነበሩ አመራሮች ናቸው በጣም ዘግናኝ የሆነና እጅግ ለማየትም በሚሰቀጠጥ መልኩ ብዙዎቻችሁ በማህበራዊ ድረገጽ እና በኢንተርኔት የተለቀቀው በቅርቡም የሶማሌ ክልል ተሰብስቦ እስር ቤቱን ዘግናኝ ስለሆነ ወደ ሙዚየምነት እንዲቀየር በማድረግ ሙዚየም አድርጎት ይህንን እስር ቤት እያስጎበኘው ይገኛል በሶማሌ ክልል ያለውን ማለት ነው ክብራን አድማጮቼ እንኳን የሰው ልጅ እንስሳም ሊቀመጥበት የማይችል እጅግ በጣም የዘገነንና ለማየት ለመስማት የሚከብድ ጭካኔዎች በሶማሌ ክልል በአቶ ኢሌ አመራር ተፈጽሟል አቶ ኢሌ አሁን በህግ ቁጥጥር ስር የሚገኙ ሲሆን ክሶችም ቀርበባቸዋል የቀረቡባቸውንም ክሶች እንደሚቃወሙ እና ውሸትና የተቀነባበረ ነው በእኔ ስም የተቀነባበረ ወንጀል ነው እንጂ እኔ ማቃው አንድም ነገር የለም ሲሉ አቶ አብዲሌ ለችሎቱ ቢገልጹም ግን ያው አቃቢ ህግ ክሱን መስርቶባቸዋል ምን ይሆናል የፍርድ ሁኔታቸውስ እንዴት ይሆናል የሚለውን የኢትዮጵያ ህዝብ ድፍን የኢትዮጵያ ህዝብ ሶማሌ ክልል የተሰቃየው የሶማሌ ክልል ህዝብ ብቻ ሳይሆን ድፍን ኢትዮጵያዊ የሳቸውን ፍርድ የሚጠብቅ ነው የሚሆነው የኝህን ግለሰብ ፍርድ የሚጠብቅ ነው የሚሆነው እንግዲህ አቶ አብዲ መሐመድ አብዲ ኢሌ በህግ ቁጥጥር ስር እንደመሆናቸው መጠን የሳቸው ደግሞ ግብር ናቸው የሚባሉ የቀድሞ የክልሉ ሹማምንት በጠቅላላ ዛሬ 12 የሚሆኑት የክልሉ ሹማምንት ምክር ቤቱ ተሰብስቦ ከአባልነታቸው ያለመከሰስ መብታቸውን በይፋ ከዛሬ ጀምሮ አንስቷል ስድስቱ በቁጥጥር ስር ውለዋል ቀሪዎቹም ደግሞ በቁጥጥር ስር ይውላሉ ሁለቱ ከሀገር ውጭ መሆናቸው መረጃ ወጥቷል ስለዚህ እንግዲህ ከሶማሌ ክልል የተሰማው ምናልባትም አስደሳች የሆነው ሰበር ዜና ይህ ነው ክቡራን አድማጮቼ እንግዲህ ይህ ያለመከሰስ መብት ማንሳት ወደ ሌሎችም ክልሎች የሚዛመት ነው የሚሆነው በበርካታ ክልሎች እንግዲህ በየክልሎቹ መሽገው ያሉ ሌቦች አሉ እነሱንም የማደኑና ያለመከስ መብታቸው የሚነሳው በተከታታይ እንዲነሳ ይጠበቃል ይህንንም ዜና እንግዲህ ወደ እናንተ እየተከታተልኩኝ ያደርሰዋለሁ ክቡራን አድማጮቼ ስላደመጣችሁኝ ደስ አለኝ አቤል ብርሃኑ የወይኑ አድጅ ነበርኩኝ ዩቲብ ቻናልኝ ሰብስክራይብ አድርጋችሁ ቤተሰብ ሁኑ ግብዣዬ ነው ከሰዓታት በኋላ በሌላ አዲስ እና ትኩስ መረጃ ተመልሽ መጣለው እስከዚያው ቸሪያ ነው